ሞዳ ሞዳ አለ ይብልሽ እንደዚህ አይነት ቃሎችን ከዚህ በኋላ ስትጠቀሚ ቲታነስ ምናምን ሊይዝ ስለሚችል አንቲ ረስት ምላስሽን ተቀብተሽ መሆን አለበት ቆይ ቆይ ሐሳብ ላይ ሐሳብ እየደራረባችሁ አጀንዳዬን ልታስቀይሩ ነው እንዳለማችሁ ይኸውልህ አጀንዳን ሳትቀየር አንተ ትቀየራለህ ብለን ነበር እስካሁን ዝም ያለ አሁን ለምን ከቤታችን አትወጣልንም የኔ ወንድም እህቴ ላይ ጥቃት ደርሶባታል የምትል ከሆነ አስፈላጊውን ማስረጃ አምጣና እኛ እርምጃ እንወስዳለን የእናንተ እርምጃ ለልኬትም አይሆንም እንኳን ለውሳኔ ራሴ በመወስደው ውሳኔ እንዳትጸጸቱ ልነግራችሁ ነው የመጣሁት ጭራሽ ከኔ አልፈ ቤተሰቦቼን ማስፈራራት ጀመርክ ምንድነው ጭራቅ ነበርክ እንዴ አንተ ይኸውልህ አሁን አናት ላይ የስነ ልቦና ትምህርት ቤት ሳልሰራብህ ቀጥ ብለህ ውጣልኝ ችግር የለውም ቶ ያስፈራራን ምን አገባህ አንተ በጣም ይቅርታ ስምህን ስለማላውቀው ነው ፈጣሪ ያክብርህ ምን አረኩላችሁ አንተ ባትመጣ ኑሮ ማን ያዳብረን ነበር እርስ በርስ እኮ ተደባብረን እኮ ነው የተቀመጥነው አንተ ግን እንደው በእውነት ጀግና ነህ የምንጨቃጨቅበትን ኢሹ ሰጠህ አባ እንዴ ለምንድነው ልጅ አላስበውን የምታሳስበው እንዴ እሱ እኮ አቤቱታ ሊናገር ነው የመጣው ምን አይነት ቤተሰብ ውስጥ ነው የመጣው ዲያወዛገባችሁ ነው ገና ምን አይተህ እናጨልላለን እሺ እንዴ ናወይንስ ቤቱን ለቀን እንውጣለን አንተ ተፈነጭበታለህ ኖ እንውጣለን ተነሱ እንውጣለን ቆይ እንዴ ቆይ ለታፈናቀለና እንዴ መጣው ወዴስ ነው እሱ ምን ወጣለት ልጁ ያላሰበውን እኮ ወንድምሽ ነው የሚያሳስበው ያሳደግነው ቡችላ ባይለክሰንም ለነካሽሻ አሳልፎ ሊሰጠን ነው ዳድ ለኔ አሽሙር አዎ ውሰድና ለሌሎችም አከፍላቸው ካነሰ እኔ ጨምርልሃለሁ ያም ሆነየ ከቴራስ እንድወርድ እናንተ ፊት ቃል እንዲገባልኝ ነው የምፈልገው ካልሆነ ግን በመወስዶ እርምጃ የማትጸጸቱ መሆኑ በፊርማችሁ እንድታረጋግጥልኝ እፈልጋለሁ ጎሽ አንተ ብቻህን ተደራሽተህ ነው የመጣኸው ወደዛ ሁሉንም ነገር አምናችሁ እንድትገቡበት ነው የምፈልገው በውሳኔ እንድትከፉ አልፈልግም ምን አስሬ ውሳኔ ትላለህ የግሌን ፍርድ ቤት ለመፈታ አስበሃል እንዴ በሉት ጎሽ ያው ኮሚሽን አስብልንና እኔ ተከሳሽ እሸጥልሃለሁ እንቺ እችን አጥሚትህን ጠጭ እስቲ ይሄን ኤክስፖርት ስታንዳርድ አጥሚት እያጠጣሻት ልጅቷን ማሽጌ ካላኳት እንዳት ረኔትማልላቅ ለውርዬማ ኤክስፖርት ስታንዳርድ ሲያንስባት ነው የኔና ጠጭ ወገብሽን ደገፍ ያደርግልሻል ወይኔ ረድይት ራሱ እኮ ይደግፈኝ ነበር እንደ አስቸገርኳች ምንድን ነው ውርዬ የሚያስለቅስሽ ቆይ ምንድን ነው ነገሩ የኔ ቆንጆ እፍ በይና ጠጭ አቃጠለኝ ተብሎማ አይለቀስም ካቃጠለሽ መድፋት ነው መድፋት ያቃጠለ ሁሉ የሚደፋ ቢሆንማ በዛ በጥይት ስንቱን ነበር የምደፋው ይልቅ ያስለቀሳት ሌላ ነው ቆይ ምንድን ነው ውርዬ ምን እንጃ ልጄ ሲንፈራገጥ የእንባ ከረጢቴን በጥሶታል መሰለኝ በቃ ነው እጅ የብዙ ስለቅሶ ነች ምንድን ነው እስቲ የሆንሽው ነገር ካለ እስቲ ንገሪኝ እኔ ቆንጆ ቤተሰቦቼ በጣም ጭንቅ ነው ግራ ግብት ነው ያለኝ ልጄን የትምህርት ቤት ላስመዝግበው ወይስ ደግሞ መጀመሪያ አስጠኚ ብቀጥርለት ይሻላል እኔ እኮ ግራ ገባኝ ከፈረሱ ጋሪው ቀደመ አሉ መጀመሪያ ቢወለድልሽ አይሻልም ነው ወይስ ትቸኩያለሽ አይ የዘንድሮ ልጅ አስተዳደጉ ልክ እንዳሟሟቱ የፈጠነ ነው እናታቸው ማዕፀን እኮ ነው ሁሉንም ነገር ጨርሰው የሚወጡት ለማንኛውም የትምህርቱን ነገር አታስቢ እኔ አያቱ መምህር ብርሃኑ አለሁለት አቶ ብርሃኑ የኛ አይበቃም ይህንንም ጨቅላ ገና ካሁኑ ልትጥለው ነው እናንተንም እኮ የጣልኳችሁ መጣል ፈልጌ አይደለም እኮ ከምናጠና ብላችሁ ስጨፍሩበት የነበረው ክለብ ጭር ብሎ ባይተዋርነት እኮ እንዳይሰማው ብዬ እኮ ነው በቃ በቃ ተው ተጨቃጨቁ ይሄ ዲግሪ ያለ አይደለ እኔ ምንም ስለማይሰራ ለሱ ሰጠዋለሁ አይ አይሆንም በደህና ነገር ይጫወታል ደግሞ በሱ ተጫውቶ ድድ ሲያሰጣ ይዋል እንዴ ምን ሆነ ነው አባ እንዴ ለመጫወቻ ማይሆን ነገር ገንዘብ ከምታወጣ ምን አለበት ኮርኒሱን ብታሳድሰው እንዴ እስቲ ኮርኒሱ ቡቶቶ ለብሶ እኮ የጎዳና ተዳዳሪ እኮ ነው የሚመስለው ትሰሚያለሽ የኔ ጣራ እኮ ሙደኛ ነው ገና ራቁቱን ይሄዳል ጣሪያ ዝጓል አትቀይረውም እንዴ ይሉኛል አንዳንዶቹ ግን ስለሚያጨስ በልዞበት ነው ውይ እስቲ አትጨቃጨቁ
አሰልፈ ያለችኝ ዩነቷን ነው ለካ እዛው አንድ ፊቱን አራስ ቤት ብትቀመጭ ይሻልሻል ያለችኝ ዩነቷን ነው እጭ እንዴ መሆንሽ አይቀር ገና እኮ በጣም ብለና አረስሽ እኮ ነው ምን እኔ ማርስ ነኝ እንደምታርሱኝ ከዛ ልዘሩኝ አይ ተዘራብሽማ የሆድሽ ውስጥ በቀለ በቀለ ደሙ ማን ነው አየለ ግን ናኔ ጋተኛ ልልህ ነበር እና ለምን አላልሽኝም ጥቃት እንዳልፈጽምብሽ ከጥቃት እንድጠብቅሽ ናልትኝ ነበር አረ የምታጠቃኝም ከጥቃት የምትጠብቀኝም አንተው ነህ አዲያ ያደጉ ሀገራት መንግስት በይ ችግሩ መፍቲው ምን ይጋን ያለው ነገርንም ሌላ ነገር ነበር ይፈልኩት ሌላ ነገር ምን እና ምን ችግር አለው አሁን መሆን አይችልም ንግባ አሁን ማለቀ ቀድም ነበር ይፈልኩት እኮ ምንድን ነው የግድ ለልጅ መሆን አለበት እንዴ ምንድን ነው ንገሪኝ እኔ ማካንተ እምጣብየርስ ጠብቀይ ነበር ከዛ ዝም ስትለኝ ባይፈልግ ነው ቢተኛው አላልኩሽ አይደል እንዴ ምንድን ነው ተናገር ያረ በፈጠረሽ ችግር የለውም ኋላ ደብሮ እንዴ ብትለኝስ ብዬ ነው እኔ አረ በጭራሽ አላደርገውም እንብ ያለልሽም እኔ ችግር የለውም ዝግጁ ነኝ ምንድን ነው ስታንድ ባይ ነኝ ፈለኩትማ ልክ ለታኛስ የፈለኩትን ተረት እንድታወራልኝ ነበር ዳይፐርስ ልቀይርልሽ በሚጃ ሰዓት ልጅነታችን ሁሉ ትዝ አለኝ አንዴት እዚህ ላይ ልጅ ያለ ታይ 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 ረዱ ታይ ታይ እኛ ልጅ ነበርን እንዴ እኔ እኮ የልጅ ልጅ የነበርን ነው የሚመስለኝ የሚገርም ነገር ለነገርሽ ባክሽ እሺ ልጅ ያለን ምን አደረግን ደሞ ከዛ ከዛማ እንደለመድከው እጅን ብረድስት ውስጥ ነክረለት በላ ስትል ወጡ ትኩስ ነበር ጣትህን የገሸለጠ እንዴት እንዳለቀስክ እስከዛሬ ድረስ ትስ ይላል እንደውም ያ ትኩሶት ጣትህን ገሽልጦ እስከ ቅርብ ጊዜ ድረስ አሻራ አልነበረህም ባይሆን ትዝም ይለኝ እንኳን ያንቺ ነው ህፃን እያለን ካስታወሽው የሆነ ሸርተቴ ለመጫወት ብለሽ ገደል አፋፍ ላይ ሆነሽ ልንሸራተት ስትይ ሳታይን ከኋላ መጥቼ የገፋሁሽ እሱ ነው ትዝም አቤት ወደቅሽ አወዳደግ ዶጎንያሽ ይኸው አንቺ ወደቅሽበት ጎድጉዷን ዝናብ ሲዘም ሀይቁን ላይ ይሰራል ከዛ በኋላ በጆሮሽ ወደቅሽ ያው ድምጽሽም እንደዚህ መጮ ጀመርሽ እኮ ከዛ በኋላ ነው አንተ ነበርክ እንደ ገፈተርከኝ አረ ኮረኝ ገፈተርኩሽ እንዴ ታዲያ ምን ላድርግ አንቺ ሸርተቴ ስትጫወች እኮ ልብስሽ እንዳላልቆ ኮዋላ መነጽር እኮ ነበር ምሰሪው ልብስሽ ከሚያልቅ ብዬ አንደኛውን ገፈው አንተ ርኩስ አሁን ካጠገቤ ዞር በልኝ አንተ ሰላቢ ምንድነው ተረጋጊ ይሄ እኮ የድሮ ታሪክ ነው ምንድነው ምረጋጋው አናትህ ለሁለት ሳልፈልጥልህ ዞር በልኝ ካጠገቤ ምን የውሸት መስሎሽ ነው እንዴ ይሄው ማረጋጋጫው እስካሁን እየጮሽ እኮ ነው ዞር በልልኝ እንዴ ጩቢቲ ዋጓን ማን ዋጓን እኮ ነገርኩ እኔ እንዴ 3 ብር ስለሆነ ሚያዛ ቆመናል የጉንፋን ከረሜላ እንደውም ልንገር አይደለ 2 ብር ጨምረ ቀሽር በጠጣ ይሻላል አረ ተንሽራተች ዋጓን በፓትዌስ ሰላምታ ነው እና ታዲያ እንዴ ዋጓን ማን አይናይ ቦምቦግል አንዋ አደናበርኩሽ አይደል ስማ ፓትዋን እኛ ማትሪክ ላይ 95 ነጥብ አምጥተን የተመረቅንበት ቋንቋ ነው እሺ በቀደዳለ እንዴ ስማ እዚህ ሱቅ ላይ ቁጭ ማለት እናንተ እዚህ ሱቅ ቁጭ አልኩት የኪንግስተን ያኗኗር ዘይቤ ለህዝቡ ልሰብክ ናጂ ናጂ አይናይ ቦምቦግላንዳይ ዋጓን ይለኛል እንዴ ዋጓውን ሰጥቶታ እኔ ልሰጠው አስበለሁ ድንግልናሽ እስካሁን አለ አረ ያንዳንድ ሰው ደግሞ የቁጠባ ባህሉ አንቺንማ የሆነ ባንክ ሊሸልምሽ ይገባ በቃ ተረጋጊ አንቺ ተረጋጊ ተረጋጋው እኮ ቆይ አቡማ ደግሞ ይምጣ በገጀራ ነው መቀበል ረቦኩሽ ወንድ ነሽ ወይዬ ምን ሆነ አስጨነቀኝ እኮ በጣም አመሸ እንዴ ላንድ እኮ 10 ጉዳይ ሆነ አረ ባክሽ ወይኔ ቆስቆሶታላ እንዴ አንቺ እዛ የህዝብ ሽንት ቤት እጂ ፒፖው ምን እንደሚፈወስ ነኝ እንጃ ሰልፍ መሰለሽ እንዴ ጫጭ ዘቀ የመጨረሻ ማለት ቆይ ግን የህዝብ ስትለኝ ልክ እንደ ህዝብ ስልክ ማለት ነው እንዴ ግን ከህዝብ ስልክ ለየት የሚያደርገው እንደሆነ ታውቂያለሽ ቴሌ አይደለም ያስተዳድረው እንኳንም አላስተዳደረው ተምተው ኔትወርክ ቢትቆራረጥ አስበሽዋል ምን እንደሚፈጠር
ፎርጂ የሌለውማ ተበላ በቃ ተበላ ትናይ ትንሽ አምሽቼ ያሳሰብሽ አይደል ማ ጭራሽም ትዛላልከኝ ማይገርም እንደውም ለበዛው ውጭ አላደርክም ነበር ምንም አልመሰለኝ ወርቦከ ደግሞ እንደዛ ልጅ ተማውኝ ትፈልጋለህ እንዴ ወሃቲያ ብሩስ ከሆነ አልመጣች አላቀለ ወይኔ እንዴ ለአቡ ሁሉ ነገር እየሰጠው ወስኛል እ ይኸውልሽ ይሄ የለሊት ልብስ ግን አንቺ ለኔ የሚያምረው ለሱ እንዳሰጮሽ እንዴስ ማለት ያለን ባክሽ ገባኝ ገባኝ በቃ ይኸውልሽ ግን እንደዛ ከሆነ ግን እዚህ ጋር ያዙ ምልክት ያለውን ጫማሽ ለኔ ስጭኛል እሺ ታዘጊውልሽ ልጅ ግን አንቺ ደሞ ላኮስቲው ሲያምርሽ ይቀራልሽ እኔ ሌላ ነገር ነው ያልኩሽ ያለውት እኮ በጣም ገባኝ ምን ተጨቀጭቂ ደሞ ምን ይልብስ ለሱ አሁን ሞይ ካላስጠበበው ምናን በስተቀር እናንተ ሰሙኝማ ባህላዊ ምግብ ቤት ልጀምር ወይንስ ዘመናዊ ለምሳችን ነው አረ እንዴ ያው ለምግብ ቤትማ ከሆነ ያው ረዲ ባህላዊ ስለማቺ ዘመናዊ ቤት ሞክሪ ቆንጆ አንቺ በልቶ ካች እኔ ረዲ ትናኝ ወጥ መቀቀል የሚያቅተኝ ወጋቤስ ኪንቀጠቀጥ ድረስ ነው አሳድጌ ለዚያ በቃውሽ ወንድ ትናይ ዋው በእናትሽ ነው ማስለማምጂኝ ተውረገረክሽ አሪፍ ነሽ በጣም የት ይደረ እንደዚህ ጠፋህ ወይኔ ጉዴ ደሞ ጠቆርኩ ወይኔ አረ ቲና ላሽ እንዴ ምንድነው መቀማመል አረ ተይዝንጀሮ ፍቅር አታርግብኝ ታይ አሁን ለሙቀት ብዬ የለበስኩትን ብርድ ልብስ እንዳለ አነሳሉ ብርድ ቢመታኝ ማን ያለ ይባላል አሁን ቆሰል እንዴ ብለሽኝ ነው አረ ተረጋጋ አረ ታንቺ ልጅ ታያት ፈታተኝ ታይ የም ፈተና ነው ፈተናውንማ አስረኛ ክፍል ላይ እኮ አየነህ ወልሽ ቲናዬ እኔ እኮ ምሄዶ ስራ ነው እኮ ልስ ምን አልኩኝ ሰርተው ሳን ያልኩት ዩ አይን ሽንግለጩ ታሪያው ልቀው አንተ እንዳሰዳቤ ወይኔ ላውልቀው እንዴ እንት የሥራ ልብሱን እኮ ለብሼበት አይደለ ሌላ ነገር አስብን አይደለም እኔስ ምን አሰብኩ እኔ ጥፍር ቀለም ያልደረቀምና እስከሚደቅረስ አውልቅልኝ ብየውኩ ነው ጥፍር ቀለምሽ ደግሞ በጣም ያምራል ጥፍር መልክ አለ እንደዚህ አይነት ቀለም አውልቀው ይያልኩ ጥፍር ቀለምን አስለቀቀው በይባክሽ አረረረ ቀለም ነው አዲስ ተሽዋሚ ነው ባንዴ የሚለቀው ዳድ በዚህ ሰዓት ቢያያችሁ ምን ሊል እንደሚችል አቦቹ ወደ ደሞ አታካብዳ በቃ ምን እንዳይበርዳችሁ ብሎ ጋቢ ቢያለብሰን ነው አቺ ደሞ በቃ ጨዋታውን ተይና አውልቀሽ ስጪ ስጪኝ አላውልቅም አውልቀህ ውሰድ ውሰድ ዲና እንዳንጣላ አውልቀሽ ስጪ እንዴ ምን ሆነ ወንጀል ዘጋጅንጃ አንተ ደሞ ምን ሆነ በኋላ አልተረከብኩም ብትልስ አባዬ ኤቪደንስ አቤት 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 ስቲ አውልቅ ያውል አንተ ባርዬ ነይ ወይ እኔ ላውልቀዋ አንተ ወንድ ሆነ ትዝታለህ እንዴ እንዴት ነው ማታፈቅሪኝ? ወይኔ እንዴ ባሏ ግን ስንት አመት ቢደበድባት ነው እንደዚህ ፊቷ ድንዝ ያለ ሪቫን ታስቆረጣል? እዬ ታሶር ጋር ደውል Ha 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 ha
አቤት ቂቤ፣ አቤት ቂቤ። ይህን ቂቤ ረዱ ብታገኘው ዘጠኝ ፋሲካ ከነ ዳግማዊ ትንሣኤው ታከብርበት ነበር። እኔ ምንድን ነው የሚሸተኝ ብዬ በየቤቱ ዞራል። ቆይ እኔ የምለው አምስቱም የስሜት ህዋሳቶች አፍንጫ ላይ ነው እንዲህ ያሉት?